ነቢዩ ሰለላሁ ዐለይሂ ወሰለም በህልሙ ማየት የፈለገ ምን ያድርግ? ቢስሚላሂ ራህማኒ ራሂም። ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው መካከል ብዙ በጀነት ያበሰራቸው ነበሩ፣ ረዲየላሁ ዐንሁም። አላህ እንዲህ ይላል፣ እነዛን አማኞች አበስራቸው፣ ጥሩ ሥራ የሚሰሩ የሆኑትን ለነሱ ከስራ ወንዞች የሚፈልቁባቸው የሆነች ጀነት አዘጋጅቶላቸዋል በላቸው። ረሱል ሰለላሁ ዐለይሂ ወሰለም ነቢይነት በእኔ አበቃ ብለዋል። አላሁመ ሰሊ ወሰሊም ዐላ ሰይዲና ወኡስወቱና ወሐቢቡና ወሸፍዓቱና ሙሐመድ ሰለላሁ ዐለይሂ ወሰለም። ውድ የአሊፍ ፕሮግራም ተከታታዮች፣ በዛሬው ፕሮግራማችን የመልእክተኛችንን ገጽታ ከኡስታዝ ሰይድ አሕመድ ባገኘ ነው በሐዲስ በመታገዝ እንቃኛለን። አብራችሁን ሆኑ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ፣ የደውል ምልክቱንም ይጫኑ። የውዱ መልእክተኛችን ባህሪ፣ ጸባይ፣ ውስጣዊ ውበትና ውጫዊ ውበታቸው ይህ ነው ተብሎ ተነግሮ የማያልቅ መሆኑ ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ዱንያ ላይ በፈጠራቸው ገጽታና አቋም በህልሙ ያያቸው ሰው ያለምንም ጥርጥር ከእሳት ተጠብቆ ጀነት ከሚገቡት ይሆናል። እኒህ የአላህ ነቢይ ልዕልናቸውና ከፍ ያለው ደረጃቸው ማንም ያልደረሰበት ወይም ያላገኘው መሆኑ ግልጽ ነው። አላህ የሚገርም የሆነ ውበትን ለግሷቸዋል። ተሰጥቶ የማያልቀውን ስለሰጣቸው ከፍጡር ሁሉ በላጭ ናቸው። ነቢዩላህ ዩሱፍን ጨምሮ ከሁሉም አስበልጦ ነው የፈጠራቸው። ነቢዩላህ ዩሱፍ እንደምናውቀው በጣም ቆንጆ ከሚባሉት ነቢያቶች መካከልም ስለነበሩ የሚገርም ውበት ነበራቸው አለይሂ ሰላም። የእኛ ነቢይ ሰለላሁ ዐለይሂ ወሰለም ውበት ግርማ ሞገሳቸው ሀይባን የተቆራኘ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አላህ ማንንም ነቢይ አላገም መልኩና ድምፁ ያማረ ቢሆን እንጂ ብለዋል። የእሳቸውን ገጽታ ስንገልጽ ደግሞ የእኛ ነቢይ ሰለላሁ ዐለይሂ ወሰለም ቁመናቸው ቁመተ ደላላ ነበሩ። አጭርም ረዥምም የማይባል ግን ወደ ርዝመት የሚያደላ መካከለኛ ቁመት ነበራቸው። ትከሻቸውም ሰፋ ያለ ነበር። ጁበይር ኢብኑ ሙጥዒም ከሰይዱና አልይ ኢብኑ አቢ ጣሊብ ረዲየላሁ አንሁ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ምስላቸው ሲገልጹ ነበር። እሳቸው በጣም ረዥም ከሚባልም አልነበሩም፣ በጣም አጭርም አልነበሩም። የእጆቻቸው ወይንም የመዳፎቻቸውና እግራቸው ስጋቸው ሙላ ያለ ነበር። ያልቀጠነና አጥንቱ ወጣ ወጣ ያላለ ያልነበረ ነው ሲሉ ይገልጹልናል። እንደዛም ራሳቸው ከሙሉ ሰውነታቸው ጋር በሚዋህድ መልኩ ተለቅ ያለ ነበር። ይህም የሚያመለክተው ብልሃትን ነው ይላሉ ዑለሞች። እንዲሁም ሰውነታቸው ደረታቸው አካባቢ ሰፋ ያለ ሲሆን ደረታቸው አካባቢ ጸጉር ብዙ አልነበሩም። ከደረታቸው ወደ እምብርታቸው የሚሄደው መስመር ብቻ ቀጠን ያለ ጸጉር ነበራቸው። በሌላ በኩል እጃቸው ወይንም ክንዳቸውና እግሮቻቸው በትንሹ ወይም በስሱ ጸጉር ነበራቸው። ሰይዱና አሊ አሁንም ይላሉ፣ በሚራመዱ ጊዜ እርምጃቸው ጠንከር ያለና ፈጠን ያለ ነበር። ልክ ከቁልቁለት ቦታ ላይ ወደ ታች እንደሚሄድ ሰው ፈጠን ያለ ነበር ይላሉ። ይህንንም ዑለሞች ምን ይላሉ? ፈጠን ያለ አረማመድ የአህሉል ሒማዎች ነው። አንድ ሰው በኩራት የሚራመድ ከሆነ ፈጥሮ አይራመድም። እሳቸውም ኩራተኛ ስላልነበሩ የኩራተኛ አረማመድ አልነበረም፣ ወይም ደግሞ የደካማና ስልቹ አይነትም አልነበረም ይላሉ። ከእሳቸው በፊትም ከእሳቸው በኋላም እንደሱ አይነት የሚያምር መልከ መልካም አይተንም አናቅም፣ ወደፊትም አናይም አሉ ሰይድና አሊ ረዲየላሁ አንሁም። ኢብራሂም ኢብኑ ሙሐመድ የሚባሉት ከአሊ አቢ ጣሊብ ዝርያዎች መካከል የሆኑት ምን ይላሉ?
علي نبيات صلى الله عليه وسلم سيقلتو قذي اندي هيلو نبر سلاس اقراتو سيقلتو ساقراتو بتقام وفرو يالكرد داوايم بتقام بساستو يوردم عن نبرم كنزيهو لتو بتقام مكاكلن يانا قروم بهونه نيتا نبر ليلو سقايا تجاناتو مهونو صلى الله عليه وسلم يفيتاتو كرس دامو مولو كبيان ما يبال نبر يا نبياتن ملكاتو سحابوج يا سيف كرس إلوتال جن بسيف كرس النابا كبنات مهكلي هنا معتدي لي هنا ملك نبر يهي دقمو يمج الرشاي وبتن كفتين يوم بوتايا زامهونون يا ملك تنال الله سبحانه وتعالى سفاد راتو يا رسول صلى الله عليه وسلم ملكاتو نجنو سيبال نتايا لسايهون أي هنا ملكي تقلق ألبس يميامر نبارة عيناتو دقمو يبلينو تقرات بتقام قولابلو يميتاية هنا تقراتي نبارو نبار عندهم تقشاتو سفايا لنباري لالو يه دقمو يوبت تمساليسنو كخالا سو بميتاراتو قيزي وينم عندنا قر لايو سيلو بملو سو نتاتو يزورو نبار عنقتاتو بچا آيا زورو نبار يه يا سو كراتي لي لبتنا متنانس يميتاي بس عينات سونو بتكشاتو مهكل يا نبينات محتب ويم ملكت يا لباتونو سلازج ملكت اولى ما سيعورو يا ارقب انقلال يمي مثل عينات نو يلالو ارساتو يا متشرشا نبيناتو نبينات برساتو ابقى يلالو عندهم اجاتو كامتر كملقس ويم كمستت بزنو يمايك نو يلالو چر نبي نبر عندهم نبياتن صلى الله عليه وسلم بمحبراوي نوراتو لاي قراغر نبرو سون يميا كبرونا سون يمي وداتو بحري نبراتو باتج اماريم قلد هون مراتو باونتي تمولابت باونتن يانت يمي تاوقو نبرو እንደዛውም አብሮ የሚኖሩበት ጊዜ በደጋግ ባህሪ የሚታወቁ ነበሩ ነብያችን ሰለላሁ ዐለይሂ ወሰለም ሳይያውቋቸው እንዲሁ መጀመሪያ ያያቸው ሰው በግርማ ሙገሳቸው ግልጽ ሆኖ የሚስተዋልባቸው ነበር ሰሃቦች የሳቸውን በር በሚያንኳኩ ጊዜ እርጋታና ክብር የተነሳ በቀስታ በጥፍራቸው ያንኳኩ ነበር አንድ በራዑ ኢብኑ አዚም የሚባል ሰሃባ እንዲህ ሲል ስለሆነ ጉዳይ ሊጠይቃቸውልና ስለዚህ ጉዳይ እስከ አመት አመት አቆያለሁ ይሄን ጉዳይ ይላሉ ከሳቸው ክብር የተነሳ አንጃቢር ኢብኑ ሰመራታ እንዲህ አሉ የነብያችን ሰለላሁ ዐለይሂ ወሰለም አፋቸው ሰፊ ነበር ስፋቱም ደግሞ ከሙሉ የፊታቸው ቅርጽ ጋር የሚዋሃድና የሚያምር እንዲሁም ሲናገሩ አሳማኝና ግልጽ የሆነ ንግግር ወይንም አንደበተ ርቱዕ ስለሆኑ ነው ይላሉ ዑለሞች እንዲሁም የአይናቸው ነጭ ክፍል በጣም ጎልቶ የሚታይ ነበር ሰይዱና አቡ ሁረይራ ረዲየላሁ ዐንሁም ምን ይላሉ እሳቸው ነብዩን ሰለላሁ ዐለይሂ ወሰለም ሲያያቸው እይታቸው ምን ያክል እንደሚያስተስታቸውና እንደሚያረካቸው يا رسول الله انا عنتون ساينو وستي يميركاو انا دستا يماغنيو يا عيني معرفيا عنتون ساينو يلو نبر بتجماريم اند نبيو يا مارا يهونه ماننم علايهم لك صحاي فيتاچو لا يوطاچ يالش نو ميمسلو يا ارما مدچو فتنت دغمو لك مدر يمتتاطفلاچو نو ميمسلو انيا ارساچو غا لمدرس ትንሽ ሮጥ ብለን ነው የምንደርሰው አሉ። የርሳቸው ሳቅ ፈገግታ ብቻ ነበር። ከሴቶች ውስጥ ደግሞ እንደ ጥቂት አብነት ስንጠቅስ ማለትም ከሚስቶቻቸው ስንጀምር ሰይዳ አይሻ ረዲየላሁ ዐንሁም ስለ ገጽታቸው ምን ትል ነበር? እንዳንቱ ያማረ የሆነ አይን በጭራሽ አይቻላቅም። እንዳንቱ ሙሉ ተደርጎ ከጉድለት ሁሉ የጠራ ሰው ማንንም ሴት አልወለደችም። አትልድም አላሁ ተዓላ እርቱን ሲፈጥሩት የጸዱ የጠሩ አድርጎ ከሁሉ ማይብ ነገር እንደፈለክ ተደርገ የተፈጠርክ እስኪመስል ድረስ ማለት ነው
አቢ ኡበይደተ ኢብኑ ሙሐመድ ኢብኑ ዓማር ኢብኑ የስሪን እንዲህ አሉ። ወደ ረቢያ ቢንት ሙዓይዝ መጥተው እስኪ ነቢዩ ሰለላሁ ዐለይሂ ወሰለም ግለጽልን ብለው ሲጠይቋት እንዲህ አለች፣ ብታያቸው ኖሮ በቃ ፀሐይ ወጣች ትል ነበር አለቻቸው። ንግግራቸው ሰለላሁ ዐለይሂ ወሰለም የሚማርክና ግልጽ ሆኖ ለሚሰማው ሰው የሚማርክ ነበር። ሲያወሩ በየመሃሉ የሚቆምና ቀስ እያሉ ያወሩ ነበር። የእርሳቸውን ንግግር ቁጭ ብሎ ያዳመጠ ሰው የሚሸመድደው ወይንም የሚይዘው የሆነ ነበር ትላለች። ሌላው ከሰው ጋር በሚነጋገሩበት ጊዜ ሀያ በተሞላ እና ቀና ብለው ወይም ትኩር ብለው ሰው አይን ውስጥ በጣም እያዩ የሚያወሩ አልነበሩ። ድምጻቸው በጣም የሚማርክ የሆነ ነበር ሰለላሁ ዐለይሂ ወሰለም። ጁበይር ኢብኑ ሙጣዒም ረዲየላሁ ዐንሁም እንዲህ አሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ወጡር እየቀሩ ሰማኋቸው እና አንዴ ቀልቤ ሪበርብኝ ደረሰ ይላሉ። ከድምጻቸው ማማር የተነሳ ይላሉ፣ ለዛ ነቢያችን በጣም በጣም ቆንጆ የነበሩ ግንባራቸው፣ ፊታቸው፣ ፈገግታቸው የሚያምር ጥፍሮቻቸው ነጭ ሆነው እንዲሁም በጥርሶቻቸው መካከል ትንሽ ክፍተት የነበራቸው የንግግራቸውም ግልጽነት የሚያሳይ በመሆኑ ማለት ነው። ሰይድና አቡበክር ረዲያላሁ አንሁም ከረሱል ሰለላሁ ዐለይሂ ወሰለም ጋር ሂጅራ በተጓዙ ጊዜ ከመንገድ አመላካቻቸው ጋር ሆነው ወደ አንድ ድንኳን ደርሰው ወደዛ ጎራ ባሉበት ሁኔታ ለማረፍ የድንኳኗ ባለቤት ወይም ኡሙ ማዕበድ የምትባል ሴት ነበረች። እናም እቺ ሴት እነሱም ማስተናገድ እንደማትችልና ምግብ እንደሌለ ፍየላም ወተት የሌላት መሆኑ ስትነግራቸው ነቢዩ ሰለላሁ ዐለይሂ ወሰለም ባለባት ጊዜ ወተት ወጥቷት በሙዕጂዛቸው ጠጥተው እና የተወሰነ ጊዜ አርፈው በሄዱን ጊዜ እቺ ሴት እርሳቸውን አስተውላ ነበር። ባላ ወደ እሷ በሚመጣበት ጊዜ የተከሰተውን ነገር ሲያይ ያልነበረ ወተት ቤት ውስጥ ተትረፍርፎ ባየ ጊዜ ነገረችው። አንድ ሰው መጥቶ ነበር። ምን አይነት ሰው? ውበቱ ግልጽ ሆኖ የሚስተዋልበት የሆነ ሰው፣ መልኩ ፊቱ የሚያምር የሆነ፣ መላ አካላቱ የሚያምር የሆነ፣ የድካም ወይም የህመም ስሜት የማይታይበት የሆነ። ሌላው ይሄ ሰው ማማር ላይ ማማርን፣ መልከ መልካምነት ላይ መልከ መልካምነትን የተደራረቡበት የሆነ ሰው። የአይኖቹ ብሌን በጣም ጠቅሮና ሌሎቹ በጣም ነጭ የሆኑ አይኖች፣ እንዲሁም የአይኖቹ ሽፋሽፍቶች ብዙና ረዣዥም የሆኑ፣ እንዲሁም ድምፁ ከማማር ጋር ሞቅ ብሎ የሚሰማ የሆነ፣ እንዲሁም አንገቱ ዘለግ ብሎ ከትከሻው ጋር ተስማምቶ የሚታይ የሆነ፣ ጺሙ ደግሞ ጥቅጥቅ ያለ፣ በጺሞቹ መካከል ምንም ክፍተት የማይታይ የሆነ፣ ቅንድቦቹም እንደዛው የሞሉ ጎላ ብሎ የሚታይ እና ዝምታው ክብርን፣ ልቅናን፣ ልዕልናን የሚናገር፣ በሚናገር ጊዜ ደግሞ ያ ውበቱ፣ ያ ግርማ ሞገሱ ጎልቶ የሚታይና የሚወጣው ከሰዎች ሁሉ ውበት የሚማርክ የሆነ፣ በሩቅ ሲታይ ግርማ ሞገስ እና ደምግባቱ ጎልቶ የሚታይ፣ ቀርበው ደግሞ ሲያዩት ያ ውበቱ የሚማርክ የሚስብ፣ አንደበቱ ጣፋጭና ንግግሩ ግልጽና ንግግሩ ያልተንዛዛ የሆነ፣ ሲያወራ ከአንደበቱ የሚወጡ ቃላቶች ሰተት ብለው ወደ ጆሮ ገብቶ የሚያርፉና ያየሁት ሰው መሳይ የሌለበት በጣም የሚያምር የሆነ፣ አብረውት የሆኑት ሰዎች ሲያወራ ንግግሩን የሚያዳምጡት እና በደንብ የሚሰሙት፣ ትዕዛዝ ባዘዘ ጊዜም ለመፈጸም የሚሽቀዳደሙ የሆኑ፣ ፊቱን የማይጨፈግግ የሆነና ካልባሌ ንግግር ምላሱ ቁጠብ ያለ ነው ብላ ገለጸችለት። አቡ ማዕበድ ባሏም እንዲህ አለ፣ በአላህ እምላለሁ ይሄ የገለጽሽው ሰው ያ የቁረይሹ ሰው መካ ውስጥ ስለሱ የሚወራው ነው። ጓደኛዬ ልሆናቸውና ልቀርባቸው ፈልጌ ነበር። እርሳቸውን ማገኝበት መንገድ ካገኘው ቀርባቸዋለሁ አላት።
በዛ ጊዜ መካ ውስጥ ድምጽ ይሰማ ነበር። ማን እንደሚናገር የማይታወቅ ድምጽ። እሱ ድምጽም አላህ Subhanahu Wa Ta'ala ከይር ጀዛቸውን ይክፈላቸው እነዚያን ሁለት ጓደኛሞች ከረሱል ጋር የነበሩትን ሲዲቅና መንገድ አመላካቻቸውን ወደ ኡሙ ማዕበድ እንኳን በገቡ ጊዜ እሷ ያንን ቀን መንገድ ያገኘች ሆነች። እርሳቸውንም የተጎዳኘና የተከተለ ምን ጊዜም ጥሩነት ወይም ማሸነፍን የተወፈቀ ይሆናል የሚል ድምጽ ተሰምቷል። የረሱል ሰለላሁ ዐለይሂ ወሰለም ደረታቸው ሰፋ ያለ ሆዳቸው ወጣ ብሎ የማይታይ የሆነ ነበሩ። እይታን ሰርቀው ማያዩ ሰልከክ ያለ አፍንጫ የነበራቸው አፍንጫቸውም ዑለሞች ሲገልጹ እንደ አሊፍ ቀጥ ወይንም ስልክክ ያለ ነበር ይላሉ። ከንፈራቸው ደግሞ እንደ ሚም አይኑም የተኳለ ነበር። ጸጉራቸውም ከትከሻው ላይ የደረሰ ነበር። ከትከሻው ያለፈ አልነበረምና ሽበት የተቀላቀለ ከጺማቸው ጋር አንድ ላይ የነበራቸው ሽበት 20 የሚደርስ የሆነ ነበር ይላሉ በጥቂቱ። ካለዚያ ሙሉ ጥቁር ነበር ማለት ነው። እናም በህልሙ ያየው ሰው አሁን የገለጽነው አይነት እይታ ከሆነ አላሁ Subhanahu Wa Ta'ala በፈጠራቸው ገጽታ ያለ ምንም ጥርጥር የጀነት ነው ማለት ነው። ምክንያቱም ሸይጣን ነብዩ ሰለላሁ ዐለይሂ ወሰለም እንተመስሎ መምጣት ስለማይችል ነብዩ ሰለላሁ ዐለይሂ ወሰለም በህልሙ ማየት ይፈልገ ምን ያድርግ ለሚለው ጥያቄ ደግሞ አንድ ሰው ከመተኛቱ በፊት ሱረቱል ኻፊሩንን ያንብብ፣ እስኪተኛ ድረስም ዚክር ያረገ ይተኛ፣ ወይም ደግሞ ውዱ አድርጎ ወደ ቂብላ ዙሮ መተኛትም የተመረጠ ነው። እና ቀልቡን በነብዩ ሰለላሁ ዐለይሂ ወሰለም ላይ ሙሉ በሙሉ አድርጎ ስለሳቸው ያሰበ ይያብሰለሰለ ይተኛ ይላሉ። አላህ እርሳቸውን ከመያዩት አድርጎ ይወፍቀን። ከከለከሉት ነገር እንከለከል፣ ካዘዙት ነገር ቦታ እንድንገኝ አላህ ይርዳን። ሰላም አለይኩም ወራህመቱላሂ ወበረካቱ። የፕሮግራማችን ተካፋዮች የዛሬ ፕሮግራማችን ይሄን ይመስል ነበር። ፕሮግራሞቻችን ከተመቻችሁ ፔጃችንን ላይክ እና ሰብስክራይብ እንድታረጉልን በአክብሮት እንጠይቃለን። በቀጣይ ፕሮግራም እስክንገናኝ ድረስ አላህ ይጠብቀን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ። የደውል ምልክቱንም ይጫኑ።